Hello, ጤና አስተልን የመሃል ሜዳ ቤተሰቦች በጣም እችን አንድ 3 ቀን ጠፍቻለሁ። በውስጥ መስመርም በቀጥታም እየደወላችሁ ቴክስት እያረጋችሁ ደህንነትን ጠይቃችሁትን ሁሉ አመሰግናለሁ። በሰላም ነው የጠፋሁት፣ አልመች ብሎኝ ነው 3-4 ቀን። በዛ ላይም ዩቲዩብ ቴክኒካል ችግር ቴክኒካል ባይባልም ያ አታክ ተደርጓል፣ ስትራይክ ተደርጓል። ለተወሰነ ጊዜ ለመፍታት እየሞከርኩ ነው። ካልተፈታ እንደሚሆን ይሆናል። ለጊዜው ላይቭ በዛ መግባት አልችልም። ወይ ችግሩ እስኪፈታ ካልሆነ ደግሞ እስከ 1-3 ወር ድረስ የተቀዱ ቪዲዮዎችን ነው መልቀቅ የምችለው። ካልሆነ አዲስ ዩቱብ ልከፍት እችላለሁ። ካልሆነም ደግሞ በፌስቡክ ለማስተላለፍ እሞክራለሁ። በምንም ሁኔታ ይህንን የጀመርኩትን ነገር ማቆም እንደማልፈልግ ለወዳጅም ለጠላትም ለሚወዱንም ለሚጠሉንም ፕሮግራሙ እንዲቀጥል ለሚፈልጉም ለማይፈልጉም በድጋሚ ማረጋገጥ ፈልጋለሁ። ዩቲዩቡ ቢቀር በፌስቡክም ቢቀር በሌላ መልኩ እንደውም በተደራጀ መልኩ ልንቀጥል እንደምንችል ተስፋ አለኝ። እናንተ አድማጮቼ ምን እንድታቁ ፈልጋለሁ። ነገር ግን አሁን ለሶስት ወር ያህል ከበዛ ከተሳካ ከዛ መሃል ካልሆነም ለሶስት ወር ያህል ቀጥታ ስርጭት ማስተላለፍ አልችልም። ነገር ግን ላለማቆም በዚህ አጋጣሚ ከተመልካቾቼ የሆናችሁ በሚዲያ መቅረብ የምትፈልጉ ጥሩ ሀሳብ ያላችሁ በውስጥ ኮንታክት እንድታደርጉኝ የአንድ ለአንድ ውይይት ቃለ መጠይቆች እኔም ማዘጋጃቸውን እንድናዘጋጅ እየተቀዳን በፌስቡክ እያስተላለፍ ወጥቼ በዚህ የጫንኩ ማድረግ እንችላለን። ዛሬ በአጋጣሚ እንግዲህ በአርዋ ዜማ ነው። ኢትዮጵያውያን ኤርትራውያን እንኳን አደረሳችሁ፣ መልካም በዓል ልላችሁ ነው። ከመሃል ሜዳ መልካም ምኞቴን ገልጻለሁ። ምንም እንኳ አስቸጋሪ በዓል ቢሆንም እንደ በፊቱ ወዳጆች ጋር ማንሄድ ሰላም ማንባባል አብረን ማንበላ አብረን ማንጠጣ ቢሆንም ወቅቱ አብረን ግን እንተሳሰባለን። ሁላችንም በመደዋወል ቴክስት በመደራረግ አንዳችን ለአንዳችን በማሰብ በመረዳዳት እንድናሳልፍ ፈልጋለሁ። የኤርትራ መንግስት ያስተላለፈውን መልእክት ሰምቻለሁ። በጣም ትክክለኛ ጠንካራ መልእክት ነው የተላለፈው። እኛም ሀገር የሚታይ መዘናጋት ቢኖርም በመንግስት በኩል የሚደረገው ነገር መልካም ነው። አሜሪካን ሀገር ሞቶ እየበዛ ቢሄድም ትንሽ የመለቀቅ ነገር ትንሽ ሀገሩን የመክፈት ነገር እየታሰበ ነው። እንደ ህዝብ፣ እንደ ኢትዮጵያውያን፣ እንደ ኤርትራውያን ይህንን ክፉ ጊዜ መሻገር እንደምንችል ለማረጋገጥ ፈልጋለሁ። ማንኛውንም ፈተና መሻገር እንችላለን። ማንኛውንም አስቸጋሪ ወቅት መሻገር እንችላለን። ሰውነታችን የሚታየው መረዳዳት የምንችለው የምንፈተነው በእንደዚህ አይነት ወቅት ነው። ያለ ልዩነት የሚያጠቃን ጠላት ፕሬዚደንት ኢሳያስ የተናገሩት አንዱም የምጋራው ሳይናገር ምልክት ሳይሰጥ ነው በአንዴ ያጠቃው። ሀያላንንም ደሃንም ሀገር ጭምር ነው ያጠቃው። እና ይህንን ነገር ለብቻችን መሻገር አንችልም። ይህንን ነገር መሻገር የምንችለው አንድ ስንሆን ነው። ይሄ መጀመሪያው ነው። በዚህ ፈተና ወቅት ትንሣኤ ለእኔ ይሄ የእስልምና እምነት ተከታዮች ቅር እንደማትሰኙ ተስፋ አደርጋለሁ። አንዱ ምልክት አርብ የሀዘን ነበር፣ እሁድ የደስታ ነው የሚሆን። አርብ ሞትን ነው መቀበርን ጨለማን ነው የምናየው። እሁድ ደግሞ መነሳትን ትንሣኤን ነው የምናየው። እና ስቅለትና ትንሣኤ የህይወታችን ማሳያ ነው። አሁን በኮሮና ምክንያት ይሁን በእርስ በርስ ግጭት ምክንያት ይሁን በጨለማ ውስጥ እንደ ጨለማ አይነት ነገር ነው። ነገር ግን ደግሞ እንነሳለን፣ ነገ ነገሮቻችን ይነሳል። የዛሬ 2 ዓመትና ከዛ ፊት ከኤርትራውያን ጋር ያለን ግንኙነት በጣም የሻከረ ነበር፣ ዛሬ የለም። ሰው እንሻገረዋለን ማለት ነው። ሰው እንሻገራለን ማለት ነው። አንዱ በሀሳብ ሌላው ደግሞ ማስተላለፍ ፈልጎ ይህን የምትሰሙ ስትራይክ የምታደርጉ ወይ ደግሞ ሪፖርት የምታደርጉ እኔ አቢዩዝ አረጋል ኮሚኒቲ አቢዩዝ አላረግም። የሚመጡ ሪፖርቶች ኮሚኒቲ አቢዩዝ አላረግም ማለት ኦንሊ ቲንግ የማደርገው እኔ ምጥረው ከሌሎቹ የተለየ ክፉ ነገር ከሌሎች ዩቱበሮች ከሌሎች ሚዲያዎች የተለየ ነገር ማድረግ ከሆነ ልትነግሩኝ ትችላላችሁ፣ የማጠፋ ነገር ካለ ማለት ነው። ከዛ ውጭ ግን እኔ ባለኝ አመለካከት እኔ ባለኝ መረዳት ህጉን ጠብቄ ነው። አይደለም የዩቱብን ህግ የእናንተንም የተመልካቾችንም እንትን መጠበቅ ፈልግ ሞራል መጠበቅ ፈልጋለሁ፣ ስብና መጠበቅ ፈልጋለሁ፣ የህዝብን ስብና መጠበቅ ፈልጋለሁ። ነገር ግን በዛቻ እማምነው ነገር ማቆም አልፈልግም፣ ወይ ደግሞ እናዘጋለን በምን ላቆም አልፈልግም። ፌስቡክ ተዘግቷል፣ ከዚ በፊት አላቆምኩም። ወደ ዩቱብ ነው የመጣሁት። ዩቱብ ልዘጋ ይችላል፣ ልታዘጉ ትችሉ ይሆናል። ዩቱብን ትቼ ወደ ፌስቡክ ሄዳለሁ። ሁለቱም ቢዘጋ ደግሞ እርግጠኛ ነኝ የመሃል ሜዳ አድማጮች እያሉ ሀሳብ አይዘጋም፣ ሜዳ አይዘጋም። ራሱ ሜዳ ዩቱብ ብቻ አይደለም ወይ ፌስቡክ ብቻ አይደለም
ከህዝብ ጋር ምን እንገናኘው? ሌላ መንገድ መፍጠር ይቻላል። የኢንተርኔት ሬዲዮ መፍጠር ይቻላል። ምንም ችግር የለውም። የጊዜ ጉዳይ ነው ሊሆን የሚችለው። ይሄንን በርግጠኝነት ማረጋገጥ ፈልጋለሁ። ከሌሎች ቴሌቪዥኖች ሻው ገዝቼ ሊሰራ ሊሆን ይችላል። እስከዛ ድረስ ልታሳድጉ ትችሉ ይሆን እንጂ ልታዘጉ ልታስቆሙ አትችሉ። እያጠፋው ከሆነ ትችላላችሁ። እያበላሻው ከሆነ ትችላላችሁ። ህዝብን ከህዝብ ጋር እያጋጨው ከሆነ ይሳካላችሁ። ሰላም ከሆነ የምንናገረው፣ በመከባበር ከሆነ የምናወራው፣ ግን አታቆሙትም። ሚዲያውን አትዘጉትም ነው ማለት የምችለው። ይሄንን ማስተላለፍ ፈልጋለሁ። በዚህ አጋጣሚ ይሄንን ተረድታችሁ የመሃል ሜዳ ቤተሰቦች ላይክ ሼር በማድረግ እንድትተባበሩ፣ ፌስቡክም ገብታችሁ እንድትከታተሉ። ዊዶ ነው ይሄኛው የዩቲዩብ አካውንት። መጨረሻው ምን ሊሆን እንደምችል አላውቅም። ከተሳካ ከተመለሰ ተመለሰ፣ ካልተመለሰ ግን ወደ ፌስቡክ እንሄዳለን። ሌላም ዩቲዩብ መክፈት ይቻላል። እንዳልኳችሁ ከፍ ወደ ዓለም ነገር ማሰብ ይቻላል። ብዙዎች በውስጥ የምታናግሩኝ ሰዎች አላችሁ። በዚህ አጋጣሚ በድጋሚ ስለተጨነቃችሁ ስላሰባችሁ ሁሉ ምስጋና ከፍ ያለ ነው። በዓሉ እንግዲህ በሰላም እንድታሳልፉ፣ የተቸገረን በማሰብ እንድታሳልፉ፣ በመጸለይ እንድታሳልፉ ፈልጋለሁ፣ ማሳሰብ እወዳለሁ። እግዚአብሔር ኢትዮጵያን፣ ኤርትራን፣ ዓለምን ከዚህ ክፉ በሽታ ያድና ትላለሁ። ለሁላችሁም ጤና፣ ሰላም፣ በረከት እመኛለሁ። ለሀገሬም ለአፍሪካም ቀንድ አንድነት ህብረት እመኛለሁ። በቅርቡ ተስተካክሎም ባይስተካከልም የዘጠና ቀን ገደብ አልፎ ልገኝ ላይቭ ልንገናኝ እንችላል። እስከዛ ማጣው እናንተ ፕሮግራሞችን ማየት ትችላላችሁ። ፕሮግራሞችን አስተላልፋለሁ። የማጣው ግን የእናንተን ድምፅ ነው ማጣው። እኔ በጣም ላይቭ ባለመግባት የማጣው የእናንተን ሪያክሽን ነው፣ በፕሮግራሙ የሚሰማችሁን ነው። እኔ ብዙ ትልልቆቹም ቀድተው ነው የሚለቁት፣ ግን ለእኔ በጣም ደስ የሚለኝ የእናንተን ፊድባክ መስማት። እኔ ትንሽ ካወራው በኋላ የእናንተን መስማት ብዙ ነገር መማር አለመቻሌ ያ ትንሽ ይቆጨኛል። ግን በተራ በተራ አንድ ሁለት ሰው ሶስት ሰው እያቀረብኩ ከተመልካቾችም ውስጥ እያቀረብኩ እንግዶችን እያቀረብኩ ኮሜንት በስነስርዓት አነባለሁ። ከዚህ በኋላ በኮሜንት የሚሰማችሁን ሀሳብ በዝርዝር በኮሜንት እያንዳንዱ ነገር በኮሜንት በላይቭም ስለማላገኛችሁ ደውላችሁ በለቱ ሀሳብ ላይ ሀሳብ ስለማትሰጡ ኮሜንት ግን በደንብ እንድታደርጉ ያን ማሰባሰብ እንደሚችል ልነግራችሁ እፈልጋለሁ። ከዛ ውጭ ደግሞ በዚህ ነገር ምናልባት ቴክኒካሊ የምትረዱኝ ሰዎች ካላችሁ አቅጣጫ መጠቀም የምትችሉ ሰዎች ካላችሁ፣ ምን ማድረግ እንዳለብኝ የምትናገሩም ሰዎች ካላችሁ፣ አብራችሁን በቴክኒክ ልታግዙ ሚዲያውን ከፍ ልታደርጉ ፍላጎት ያላችሁ ሰዎች እንድትኑ ጥያቄ ማቅረብ ፈልጋለሁ። ጎፈንድሚ ከፍቼ ነበር፣ ግን ሆልድ አድርጌ ያለው ይሄ በሽታ ምክንያት አሁን ቴክኒካል የሆነ ነገር ማማከር የምትችሉ ሰዎች እውቀቱም ፍላጎቱም ያላችሁ ሚዲያው ከተመቻችሁ ይጠቅማል ካላችሁ፣ የማይጠቅም ከሆነና ምን አንዳንዶቹ ሪፖርት እንደሚያደርጉት ኮሚኒቲ የማይጠቅም ነገር ከሆነ እየተላለፈ ያለው በእርግጠኝነት እንድታደርጉ አልፈልግም። እኔ ሶል ፍላጎቴ ስለ ሜዳ ትንሽ ልንገራችሁ። መሀል ሜዳ የሚል ስያሜ ከየት እንዳመጣው ልንገራችሁ። እኔ ገጠር ነው ተወልጄ ያደግኩት። መሀል ሜዳ እኔ ያለሁበት ሰፈር ኮሚኒቲው ፍትህ የሚሰጥበት ሜዳ አለ። ፍርድ ቤት አይደለም የሚኬደው፣ ፍርድ ቤት አሁን ነው የመጣው። ኢቨን ከፍርድ ቤት ነገሮችን እያመጡ እዛ ሜዳ ይጨርሳሉ። እኔ በልጅነት አይምሮ የቀረጽኩት ነገር አለ። ከኔ ወገን ከኔ ጎሳ ነው ብሔር ነው የምትሉት ብዙ አይገባኝም እሱ ነገር። ከዛ ወገን አንድ ወጣት ሌላ ሰው ወጣት ይገላል ማለት ነው። የገዳይ ቤተሰብ ይሸሻል ከሰፈሩ። የተገዳይ የሟች ቤተሰብ በቁጣን መጥቶ ካገኘ ይገላል ተብሎ ስለምታሰብ ከሸሹት ቤተሰብ ጋር እኔም አንዱ አብሬ ሸሽቻለሁ ማለት። ከዛ በኋላ ከሁለት ነው ከሶስት ቀን በኋላ ሽማግሌ ይገባል ማለት። መሀል ላይ ሽማግሌ ሲገባ ወደ ቤታችን ነው የምንመለሰው፣ ወደ ሰፈር። በቃ ሽማግሌ ስለገባ ብቻ ከዛ በኋላ ውይይቱን ይከታተል ነበር። በእኛ በራፍ ላይ ነበር የሚደረግ የነበረው እና ውይይቱ ላይ ምንድን ነው ያደረጉት? ሽማግሌዎች ሜዳ ከበው በሆነች ሜዳ ከበው ቁጭ አሉ። የሟች ቤተሰብና ሟች ቤተሰብ በዚህ በኩል ከበው የገዳይ ቤተሰብ በዚህ በኩል ሆነው እርቅ ተደረገ። እርቁ ሲደረግ ከሟች ቤተሰብ አንድ እና ከገዳይ ቤተሰብ አንድ ሆነው
በቃ የእርድ ስነ ስርዓት ተደርጎ ተቃቀፉ እርቁ ተፈጸመ አሁን ልጅ ስለሆንኩኝ ምን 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 ስቴፕ እንዳለፉ አላቅም ግን ትይንቱ ውስጥ ይታያል ለመገዳደር የሚፈልጉ ሰዎች አብረው ቁጭ ያሉበት ሜዳ ይታየኛል ማለት ሜዳው ነው ሁሉ ወንበር የለም መሬት ላይ ነው ቁጭ ተነጥፎ መሬት ላይ ነው ቁጭ ያለው በቃ ሰው ሁሉ እኩል ነው የሆነበት ከዛ እርቁ የሚፈጸመው በአንዱ ጥግ አይደለም ገብታችኋል በአንዱ ጥግ አይደለም ወይ ወደ ገዳይ ሟች መጥቶ አይደለም ወይ ወደ ሟች ገዳይ መጥቶ አይደለም ገዳይም በዚህ በኩል መጥቶ ሟችም በዚህ በኩል መጥቶ በመሃል ላይ ነው እርቁ የተፈጸመው ከዛ በኋላ እስካሁን ድረስ እነዛ ቤተሰቦች በጣም የሚዋደዱ ናቸው በጋብቻ ተሳሰሩ በጣም ዘመዳሞች ናቸው በቃ እንደነሱ ቤተሰብ የሚዋደድ የለም እኔ ፍትህም ፍርድም ያ ገዳዩም ለገዳይ ፕሮሞት እንዳያረግ ገዳዩ ተቀጥቷል በሚገባ እሱ ሊከፍል የማይችል ቤተሰብ በሙሉ ሰፈር የሚያረግ ቅጣት ይቀጡታል ሟች ደግሞ ለሟች ይሰጣል ማለት ለሟች ቤተሰብ ይሰጣል ማለት ሰው ግን መገዳደሉ እንዳይቀጥል ዲስከሬጅ ተደርጓል በኃይለኛ ቅጣት ማለት ስለዚህ ቢገድል ምንም አልሆንም አትሉ አባት የአባት የእናት የጎረቤት የዘመድ ሀብት በሙሉ ድሬን እስኪያደርግ ድረስ ነው ቅጣቱ ብዙ ከብቶችን ነው በቃ ቁጥሩ የትየለም ፍየል ምን ይሄን ያለው የሚባለው በቃ ገበያ ወጣችሁ ኢቨን ያን ጨርሳችሁም ገበያ ወጣችሁ መለመን አለባችሁ በገበያ ቀር ኢምበረስ ፋሚሊያችሁ ኢምበረስ እስኪሆን ድረስ ነው ቅጣቱ የሚሆን ግን ፋይናሊ ግን ደግሞ ያኛውም ሄዶ እንዳይገድል ኮሚኒቲውን ይጎዳል እንጂ ምንም አይጠቅም ሌላ ተጨማሪ ሞት ነው የሚያመጣው ፍትህም እርቅም አንድ ላይ ሆነ ማለት ነው እና ፍቅር ተተክሎ ነው ያየሁት ያ ሜዳ ለእኔ የፍትህም የፍቅርም ሜዳ አድርጌ ነው የማየው ፍትህ ስሰፍን አይቻለሁ ፍቅር ስሰፍን አይቻለሁ እኔ የምመኘው ይህን ነው ለኢትዮጵያ የምመኘው ይህን ነው ለኢትዮጵያና ለኤርትራ የምመኘው ይህን ነው ኢትዮጵያ ወደ ኤርትራ መጥታ አይደለም የምፈልገው ኤርትራ ወደ ኢትዮጵያ ሄዳ አይደለም መሀል አለ ኢትዮጵያ መጥታ ኤርትራ መጥተን የሚገባንን አግኝተን ግን ተዋደን መኖር እንችላለን ነው ኢትዮጵያ ውስጥም የብሔር ፖለቲካ በዚህ አለ የዜግነት ፖለቲካ በዚህ አለ አማራ በዚህ አለ ኦሮሞ በዚህ አለ ትግሬ በዚህ አለ አንዱ ወደ አንዱ መጥቶ አይደለም ሁላችንም መጥተን ያለንን ይዘን ሁላችንም ወደ ሜዳ መጥተን ሜዳው ሁሉንም እኩል አድርጎ የሜዳው ባለቤት ማንም አይደለም ወይ ደግሞ የሜዳው ባለቤት ሁላችንም ነን ነው ይሄ መሃል ሜዳም እንዲሆን የሚፈልገው የመሃል ሜዳ ባለቤት መሆን አልፈልግም የራሴን ግን ይዤ እመጣለሁ የመሃል ሜዳ እናንተ እንድትሆኑም አልፈልግም አሜን እናንተ ስለ የተናጋሪ ብዙ ጊዜ ተናጋሪ ወይ ደግሞ ኦሮሞ ወይ ደግሞ ኤርትራዊ ወይ ደግሞ ኢትዮጵያዊ እንደሆነ አይደለም የሚፈልገው ሁሉም ግን የራሱን ይዞ መጥቶ የራሱን ሰጥቶ የሌላውን ተቀብሎ አሸንፎ የሚሄድበት በፍቅር ስም ፍትህ የማይደፈጠጥ ይሄ ነው መነሻው ለዚህ ሜዳ መነሻ ይሄን እያሳካው ካልሆነ ወይ ደግሞ እያንሻፈፍ ከሆነ ምከሩኝ ንገሩኝ ከዛ ውጭ ግን ከዚህ ሌላ ይሄን በማድረጌ ሚዲያውንም እኔን ማጥቃት የምትፈልጉ ሰዎች ካላችሁ ጎን ሌላ ምንም ላደርጋችሁም መልካም በዓል ይሁንላችሁ በሰላም ተሻገሩ የሚቀጥለው አመት በዓል በዚህ ሰዓት ላይ ይሄ ሁሉ ተገፎ በሽታው ጠፍቶ ወደ መደበኛ ኑሯችን ተመልሰን እንደምናከብር ተስፋ አደርጋለሁ በጣም ሚስ አድርጋችኋለሁ በዚህ አጋጣሚ በጣም ወዳችኋለሁ በጣም ነው ማከብራችሁ መልካም ጊዜ አድርጋለሁ አመሰግናለሁ